ናችሁ? ጆች እንዴት ናችሁ? ጀማይ እንዴት ናችሁ? ሰላም በረካ ይሁንላችሁ። አሜን። በክፋይ ሚያችሁ ዘቡረ ቦገ ቦጡ ሚላችሁ እንዴት ናችሁ? አሜን። በርሶ መጀመር መቀኛ ሸረኛችሁን ቀናችሁ ሚያችሁ በአይኑ ላይ ሾኩድ ፊቀበት ካለው ድረስ ተጠቀሙ በኙ ውጭ ሀገርም ለሚሄድ ልቡ የተነሳሰበ ሙሉ ይሁንለት። ገጠም ተሳንቆ ሲንግል እየሰማን ዋናው ተደብቆ ፋዘር ያራዳ ልጅ ህዝቡን ጉዳ ሰኘ ነጠላውን ለቆ እነሱ ሲዞሩ ስንዞርላቸው እኛ መቻወቅን እንደ ዞረባቸው ግባቶች ሲሰጡን ስንቀበላቸው ለካስ ፋዘርዬ አሉ ከጀርባቸው ዘርጋ ሄጃለሁ ታዋቂ ለመሆን ተመላልሻለሁ የተሳልኩት ሁሉ አንዱም ሳይሳካ ስናፋ ኖራለሁ ጥምቀት አርሞኒካ ፋዘር አሳክቶልኝ ልሄድ ነው አሜሪካ ጎበዝ ምን ላምጣልህ አድራሻዬን እንካ ኒውዮርክ ገብቼ ዶላር ባይሳካ ስለታገባለው ሚስቴን ግን አትንካ ከራማው ሳይፈቅድ ስለት ባይሳካ በኢሜል አድሬሴ ጦር እንዳይሰካ አደራ አባብዬ ፎጋሪው ፋዘር ቪዛ ተመቶልኝ ዓለምን ልዞር አረ ሰቦ ለችግሬ ደራሽ ጠበቃለህልኝ በቃልህ እንዳልከው ያው ተጠቀሙብኝ የቢልጌትን ቦታ ለእኔ ሳይሰጠኝ አደራ አባብዬ እንዳታረገብኝ እንደ ማይክል ቮልተን ጸጉሩ ተንዠርጎ ፋራውን ካራዳው ጎንበስ ቀን አድርጎ ሲያንጓልለው ከርሞ ሰንዴውን ከገብሱ ተበጥሮ መጣ ፋዘር የራሱ ሚሞሪ ሰፊ ነው አቤት ፍጥነትህ ኔትወርክ ብዙ ነው ድንቅ ችሎታህ በጣም አስገራሚው ተለቆ ሰልተህ ዲሌት ይበዛዋል ስትራቴጂህ